تيجين تزينا تشين هون من دك التلنا وكاميرا ميديا كوربوريشن دسي ستوديو كاري زينا تشين تكتاتلنا تملسن نجنا يالن دجنا باتشو زينا تشين يمرق كويتا درقال ملكام كويتا يون اللاتشو تلنا تملكاتو تندمنا اللاتشو كاميرا ميديا كوربوريشن دسي ستوديو ساعتون زينا تشين جكار بيالو كزينا تشو كار دجنا باتشو ابراتشو كويالو ودك ادامي زينا الفالو يكفتن ياتمر تقامات ياقل قلو تراتاتشون النات هدراشن نتاتشون ماسار دقي مياسچلو استراتيجيوچننا مماريوچن ያዘጋጀ መሆኑን ትምህርት ሚኒስቴር አስተዋወቀ። የማህበረሰብ አገልግሎት በሁሉም ዩኒቨርሲቲዎች ወጣ ተገባበር እንዲኖር የሚያስችል የማህበረሰብ ጉድኝት ማዕቀፍ ማዘጋጀቱንም ሚኒስቴሩ ገልጿል። የማህበረሰብ አገልግሎት ተደራሽነትን ለማስፋት በሚቻልባቸው ሁኔታዎች ላይ በወልዲያ ዩኒቨርሲቲ ውይይት ተካሂዷል። ባላለም ይዝርዝር ዘገባለው። ትምህርት ሚኒስቴር ለከፍተኛ ትምህርት ተቋማት የሰጣቸውን የመማር ማስተማር ምርምርና ማህበረሰብ አገልግሎት ተልእኮዎች በአግባቡ መፈጸም እንዲችሉ የተለያዩ መመሪያዎችና ደንቦችን በማውጣት ተግባራዊ ያደረገ ይገኛል። ማህበረሰቡና ዩኒቨርሲቲዎችን የበለጠ ለማገናኘትና ትስስር ለመፍጠር የሚያስችለውን ማህበረሰብ አገልግሎት ተልእኮ ወደ ማህበረሰብ ጉድኝት በሚል ከፍተኛ ትምህርት ተቋማት ለማሻሻል ወልዲያ ዩኒቨርሲቲ የዩኒቨርሲቲውና የአካባቢው ማህበረሰብ እንዲሁም የዋግምራ ሰሜን ወሎና የወልዲያ ከተማ አስተዳደር የሥራ ኃላፊዎች በተገኙበት ውይይት ካይዷል። በውይይቱ በከፍተኛ ትምህርት ተቋማት መካከለ ወጥ የሆነ የማህበረሰብ አገልግሎት አለመኖር የሚሰጡ አገልግሎቶች ማህበረሰቡን ያሳተፈው አለመሆናቸው ተልኮው ለማሻሻል በመክንያትነት ተጠቅሷል። ከዚህም ባሻገር ዘርፉ እንደሌሎቹ ትኩረት እንዲሰጠው ታስቦ መሆኑን የገለጹት በትምህርት ሚኒስቴር የማህበረሰብ ጉድኝት ትምህርት አገልግሎት ከፍተኛ ባለሙያ ዶክተር ተስፋ ማርያም ሽመክ ታስረድተዋል። ከሶስቱ ተልኮዎች ውስጥ አንዱ የሆነውን የማህበረሰብ አገልግሎት ልክ እንደ ምርምር እንደ አካዳሚክ በአግባቡ እንዲሰሩት ማድረግ ነው። የማህበረሰብ አገልግሎት ወደ ማህበረሰብ ጉድኝት በማሸጋገር የከፍተኛ ትምህርት ተቋማት የሚተገበሩ የማህበረሰብ ጉድኝት ስራዎች ኢንቮልቭ ያደርጉ ስራዎችን ማስተግበር ነው። የሁለትዮሽ ግንኙነት በማህበረሰቡና በዩኒቨርሲቲው መካከል የሁለትዮሽ ግንኙነት በመፍጠር የጋራ ተጠቃሚነትን አጋርነትና ትብብርን መፍጠር ነው የዚህ ዋና ዓላማው። የማህበረሰብ ጉድኝት ስራዎች በከፍተኛ ትምህርት ተቋማትና ማህበረሰቡ ማንኛውም በክፍያ የሚሰጥ የቁሳቁስም ሆነ የገንዘብ ድጋፍ እንዲሁም በውስጥና በውጭ ፈንድ የሚሰሩ ጥራትና ምርምሮችን ያካተተም ያሉት ዶክተር ተስፋ ማርያም በዘርፉ በዋናነት የሚከናወኑ ስራዎችን አብራርተዋል። ለማህበረሰቡ ነፃ የሙያ ድጋፍ ወይም ያቅም ግንባታ መስጠት በዋናነት ለምሳሌ የህግ ድጋፍ የክህሎትና የግንዛቤ ማስጨበጫ ስራዎችን መስጠት አንዱና ዋናው የማህበረሰብ አገልግሎት። ከማህበረሰብ ተወካዮች ጋር የሚደረግ ችግር ፈቺ ጥናትና ምርምር ሊኖር ይችላል። ለህብረተሰቡ የተሻሻሉ ወይም ምርታማ የሆኑ የሰብል የእንስሳት ዝርያዎች ላይ ስልጠና መስጠት ተጠቃሚ እንዲሆኑ ማድረግ ሰርቶ ማሳየት በፕሮግራም በስርዓተ ትምህርት ተካቶ በተማሪዎችና በመምህራን የሚከናወን ሰርቶ ማሳያ ወይም ሙከራ ሊሆን ይችላል። ማህበረሰቡን ተጠቃሚ ያረጉ የቴክኖሎጂ ድጋፎች በኮሚኒቲ ሰርቪስ ውስጥ እናካታቸዋለን። በውይይቱ የተሳተፉት የዋግምራ ብሔረሰብ አስተዳደር ዞን አስተዳዳሪ ዶክተር ስቡህ ገበያውና የሰሜን ወሎ ዞን አስተዳዳሪ አቶ ጋሻው አስማሜ አዲሱ አሰራር ከፍተኛ ትምህርት ተቋማት በማህበረሰብ አገልግሎት ሲያከናውኑት የነበረውን ስራ የበለጠ ለማሳደግ እንደሚረዳ የወልዲያ ዩኒቨርሲቲን ተሞክሮ በማንሳት ገልጸዋል። በቀጣይ በማህበረሰብ ጉድኝት የሚከናወን ስራ ሁለንተናዊ የተጠቃሚነት ያረጋገጠ እንዲሆን ማህበረሰቡን በማስተባበር የድርሻቸው እንደሚወጡ የስራ ኃላፊዎቹ ተናግረዋል። ግሬ ጉድኝት ስራዎች ኢንተግሬት ነው፣ ሲነርጂ ነው። ዩኒቨርሲቲው ለማህበረሰቡ፣ ማህበረሰቡ ለዩኒቨርሲቲው እንዴት ነው ተቀናጅተው ሰርቪስ ሊሰጡ የሚችሉት፣ እንዴት ነው ተቀናጅተው ሊያድጉ የሚችሉት የሚል ሴንስ ነው የተረዳሁት። እኔም እንደወከሉት ዞን በቀጣይ ወልዲያ ዩኒቨርሲቲ በሚያደርጋቸው የጥናት የምርምር የሚታዩ ክፍተቶችም ካለ በጥናትም በድጋፍም ከወልዲያችን ዩኒቨርሲቲ ጎን መሆናችን በዚሁ አጋጣሚ ለመግለጽ ነው። አሁን አዲስ የመጣው የማህበረሰብ ጉድኝት ከሃይማኖት አባቶች፣ ከሀገር ሽማግሌዎች እና ከታዋቂ የአካባቢው ሰዎች ፀሐይ ሳይፈሩ ድንጋይ የተወረወረባቸው እዚሁ ውለው አድረው ችግር የፈቷል። ዩኒቨርሲቲው ብቻ ሰጭ ሳይሆን ከህብረተሰቡ መስጠትን ማሳየት አለብን የሚለውን ዋግም ሰሜን ወሎም ወልዲያም ተጋግዘን ከዛ ውጭም ባሉ ሁኔታዎች ላይ ከህብረተሰቡ የሚፈልገው ማንኛውንም ነገር እንዲሰጥ እኛም ጭምር እንሰራለን። ተልእኮው ሲሻሻል ማህበረሰቡ ከከፍተኛ ትምህርት ተቋማት ከማህበረሰቡ የሚኖራቸው ግንኙነትና ተጠቃሚነት ከነበረው አሰራር የተሻለ ሊሆን እንደሚችልም ዶክተር ተስፋ ማርያም ገልጸዋል።
በሽታን የመቋቋም አቅሙና ምርታማነቱ የተረጋገጠ የፍራፍሬ ችግኝ ያባዛ መሆኑን የደሴት ሹ ካልቸር ማዕከል አስታወቀ። ማዕከሉ በሰሜኑ ጦርነት ውድመት የደረሰበት በመሆኑ የሚመለከታቸው አካላት ድጋፍ ያደርጉ ዘንድ የማዕከሉ ስራ አስኪያጅ ሐሰን እንድሪስ ጥሪ አቅርበዋል። ተመስገን አሰፋ ዝርዝራለሁ። የደሴ ቲሹ ካልቸር ማዕከል በመስራቅ አማራ አካባቢዎች ለቆላና ለደጋ ፍራፍሬ ያለውን ምቾኔታ በመጠቀም ለአርሶ አደሮች የፍራፍሬ ችግኝ በቤተ ሙከራ ለማባዛትና ለማከፋፈል የተቋቋመ ማዕከል ነው። ማዕከሉ ውጤታማነታቸው የተመሰከረላቸውን የተለያዩ የቆላና የደጋ ፍራፍሬ ችግኞችን በቤተ ሙከራ በማባዛት ለአርሶ አደሩና በግብርና ዘርፍ ለተሰማሩ ባለሀብቶች እያሰራጨ ይገኛል። የችግኙ ምርታማነት በሽታን የመቋቋም አቅሙና በአጭር ጊዜ የሚደርስ መሆኑ በጥናት የተረጋገጠ በመሆኑ የአርሶ አደሩን ተጠቃሚነት ለማሳደግ ጉልህ ሚና እንዳለው የማዕከሉ ባለሙያዎች ገልጸዋል። ከበሽታ ነጻ መሆን አለመሆኑ ተረጋግጦ ነው ወደዚህ ወደ ላቦራቶሪ የሚገቡት። ከላቦራቶሪ ደግሞ መባዛት የሚገባቸውን ሳይክል ያህል ከተባዙ በኋላ እዚህ ግሪን ሀውስ ውስጥ አምጥተን አለማምደን የውጭውን ኢንቫይሮንመንት ሊለምዱ የውጭውን ሙቀት ወይም ደግሞ አየር ጸባይ እዚሁ ተለማምዶ እንዲወጡ ነው የሚደረገው ና ምርታማነታቸው እጅግ በጣም ከፍተኛ ነው። ይሄ በጣም በፍጥነት በጣም ብዙ እጽዋቶችን የመነሻ እጽዋቶችን ማባዛት የሚያስችል ዘመናዊ የግብርና ቴክኖሎጂ ነው ማለት ነው። በእኛ ስራ ሂደት ስር አብዛኛው ምንድነው የምንሰራው ከላቦራቶሪ የመጡ ችግኞችን በማላመድ በግሪን ሀውስ ውስጥ በማላመድ ወደ አርሶ አደሩ ተደራሽ ነው የምናደርገው። እኒህም ከግሪን ሀውስ ወደ ማነው ከላቦራቶሪ ወደ ግሪን ሀውስ የሚመጡ የተለያዩ ችግኞች አሉ። የወጡት ካሁን በፊትም ሙዞች በመስክ ላይ እንዳየናቸው 100% የጽድቀት መጠናቸውን በማረጋገጥ ነው የምንሰጠው። በመስክ የመስክ እይታ እናደርጋለን፣ የመስክ ቪዚት እናደርጋለን። በዛ መሰረት ውጤታማነቱንም በዛው መሰረት ነው የምናየው። በማዕከሉ በተሰሩ ስራዎች መስክ ላይ የታየው ምርት ውጤታማ መሆኑን የገለጹት ባለሙያዎቹ ዘርፉን በሚገባ መጠቀም እንደሚገባም ያነሳሉ። አርጎባ ሄደን ያየነው ማለት ነው ሙዝ ያየነው ሙዝ በእውነት እንዲህ አይነት ቴክኖሎጂዎች በየቦታው ይስፋፉ ማለት ሳይሆን ይህን አቅሙን የበለጠ ተጠቅሞ የህብረተሰቡን ህይወት መቀየር የሚያስችል ምናልባት አንድ ሙዝ እኔ 20 ብር አሁን እዛ ቦታ ላይ ተሸጠ ማለት ተረት ተረት ነው የሚመስለው፣ ግን 20 ብር ድረስ ይሸጣሉ። ሙስ አንድ ፍሬም አንዱ ሰከር የሚባለውን ደግሞ ችግኙን እስከ 200 ብር ንግዛችሁላችኋል፣ ግን መሸጥ አይፈልጉም ሰዎቹ ለራሳቸው ነው የሚያባዙበት። የሞራል ስንቅ የሆነ ቲዎሬቲካሊ ወረቀት ላይ የተጻፉትን በተግባር ያየንበትና ይህንን አብዮት በግብርናው ስራ ላይ ያመጣል የሚለውን ነገር ያረጋገጥንበትን አይተናል። አሁን ይሄ ማዕከል በመቋቋሙ አንደኛ በአትክልትና ፍራፍሬ ከቆቦ ራያ ቆቦ እስከ ሸዋሮቢት ድረስ ያለው የቆላ ፍራፍሬና እንደምታየው አብዛኛውን ደግሞ ወና ደጋና ደጋ ነው ያላቸው። አማራጭ በደጋው አካባቢ ብናይ አንድ የገብስ ሰብል ብቻ ነው ያላቸው እና በደጋማው አካባቢ የአፕል የድንች ሰብል በስፋት የሚመረትበት ነው ያለው እና ከአርባ ምንጭ የሚመጣውን ሙዝ በዚሁ በአካባቢ ለመተካት እየተሰራ ነው ያለው። አርጎባ ማየት ይቻላል። የጨፋ ቫሌ ትልቅ የሙዝና የአትክልትና ፍራፍሬ ሙዝ የማምረት ትልቅ ፖቴንሻል ያለው ከመሆኑ አንጻር ማለት ነው። የደሴ ቲሹ ካልቸር ማዕከል ስራ አስኪያጅ አቶ ሐሰን እንድሪስ ማዕከሉ በሰሜኑ ጦርነት ከደረሰበት ውድመት በኋላ ፈጥኖ ወደ ስራ በመግባት የተለያዩ እጽዋቶችን በማባዛት ውጤታማ ስራ ማከናወኑን ገልጸዋል። ከጦርነቱ በኋላ የማገገም ስራ እንዲሰራ በማድረግ 5 አይነት የእጽዋት አይነቶችን እያባዛን ያለ ነው። አንደኛው ሙዝ ነው፣ ሁለተኛው አናናስ፣ 3ኛው ድንች፣ 4ኛው ስኳር ድንችና ሸንኮራ አገዳ በማባዛት ላይ ነው ያለ ነው። እስካሁን በነበረን ሁኔታ በአብዛኛው ያሰራጨ ነው ሙዝና ድንች ነው። እነዚህ በመስክ ላይ ሂደንም ውጤታቸውን ለማረጋገጥ ሞክረን ለተለያዩ ወረዳዎች በጣም ከፍተኛ የሆነ ውጤት ነው ያስመዘገበው። የደሴ ቲሹ ካልቸር ማዕከል በጦርነቱ ከደረሰበት ውድመት ሙሉ በሙሉ አለማገገሙን የገለጹት ስራ አስኪያጁ ችግኞች ከቤተ ሙከራ ከወጡ በኋላ የማላመድ ስራው ላይ ክፍተት በመኖሩ የሚመለከታቸው አካላት በመልሶ ማቋቋሙ ላይ እንዲሳተፉም ጥሪ አቅርበዋል። ግሪንሃውስና መቆጣጠሪያ ክፍሉ አካባቢ ያለው ጉዳት አለመጠገኑ ከፍተኛ የሆነ ችግር ነው። ምክንያቱም ከላቦራቶሪ የሚወጡትን ችግኞች የምናላምደው እና የምናሳድገው ግሪንሃውስ ውስጥ በመሆኑ ግሪንሃውሱ የራሱ የሆነ እርጥበት፣ ሙቀት፣ ሂዩሚዲቲውን መጨመር መቀነስ የመሳሰሉት ስራዎች በሙሉ ግሪንሃውስ ውስጥ በመቆጣጠሪያ ክፍሉ አማካኝነት ስለነበር የሚሰራው ያ ባለመስራቱ አሁን እነዛ ስራዎች ማኑዋሊ ለመስራት በምንሞክርበት ጊዜ ከፍተኛ የሆነ ችግር እየገጠመን ያሉት በቀጣይ ትኩረት ተደርጎ መሰራት ያለበት በክልሉ መንግስት ይሁን በሌሎች መሰራት ያለበት ግሪንሃውስና መቆጣጠሪያ ክፍሉ አካባቢ ያለው ነው ማለት ነው። ሌሎቹ ኦልሬዲ አሁን ስራ የሚጀምሩ ነው የሚሆኑት። ማዕከሉ በሙሉ አቅሙ ወደ ስራ ሲገባ በአመት 25 ሚሊዮን ችግኝ የማባዛት አቅም እንዳለውም ያገኘነው መረጃ ያመለክታል።
የአርሶ አደሮች የስራ ላይ ስነ ቃሎች ከማዝናናት ባለፈ ማህበራዊና ሁነት የሚዳሰስባቸው ሀብቶች መሆናቸውን የወሎ ዩኒቨርሲቲ ገለጸ። እነዚህ ከትውልድ ወደ ትውልድ የሚተላለፉ የስነ ቃል ሀብቶችን ምሁራን ከመሰነድ ባለፈ ጥቅም ላይ ይውሉ ዘንድ መስራት አለብን ሲሉ የወሎ ዩኒቨርሲቲ የፎክለርና ስነ ጽሁፍ መምህር ታሳስበዋል። አርሶ አደሮች በእርሻ ጊዜና በውቂያ ወቅት የተለያዩ የስነ ቃል ግጥሞችን በማዜም ራሳቸውን ያነቃቃሉ፣ እንስሳቶቻቸውን ያሞግሳሉ። ለመሆኑ በስራ ጊዜ የስነ ቃል ግጥሞችን መጠቀም ምን ፋይዳ አለው? ይህንን በተመለከተ ዘጋቢያችን ጀማል ኢማም ተከታዩን አሰናድተዋል። ማጎበዝርፍ የነቀነቀ ወፍጮው እያጎራ መስከረም ዘለቀ። ገበሬ በሬውን በስሙ እየጠራ የሚያወድስበት፣ መከፋት መደሰቱን በስንኝ እየቋጠረ በቃል ግጥም የሚተነፍስበት የራሱ የሆነ ወግ ልማድ አለው። የወደፊት አዝመራውን መሸት፣ የጎተራውን መሙላት እያሰበ ማሳውን ሲያርስ አሊያ ምርት ሰብስቦ ሲወቃ በሬውን የሚያናግርበት፣ የዛለ ጉልበቱን የሚያበረታበት በዜማ የታጀበ ስነ ቃል አለው አርሶ አደር። አርሶ አደር ሼህ ከድር ይመር በደሴ ዙሪያ ወረዳ 038 ገልሻ ቀበሌ ኗሪ ናቸው። ቡና ከጠጡ በኋላ ሞፈር ቀንበራቸውን ተሸክመው ጥንድ በሬዎቻቸውን ይዘው ወደ ማሳ ያቀናሉ። ከዚያም እያዜሙ በሬዎቻቸውን በሰውኛ እያወጉ ለድካማቸው ማስረሻ፣ ለስራቸው መሳለጥ ይበጃል ያሉትን ስንኝ ይቋጥራሉ። ሳልመረርም ችጋር በወንጭፍ አይባረርም፣ ላይኛው በሬ ኮከብ ሲመስል፣ ታችኛው በሬ ጠለስ ሲመስል አሰጋሳጊ በየድጉስ ታውዳ። በሬዎቻቸውን ስላወደሱ፣ ስላናገሯቸው፣ ስላወጓቸው ድካማቸውን እንደሚረሱ ስራቸውም እንደሚሳለጥ ይናገራሉ። ወደ እርሻ ቦታችን ስንሄድ ሞፈርና ቀንበር፣ ጅራፍ፣ ምራር ይዘን ከበሮቹ ጋር አብረን ነው በቃ የምንጓዘው። ከበሮቹ ጋር አብረን ተጉዘን አብረናቸው አንለያቸው። ምንም በቃ የምንለይበት ጉዳይ የለንም። አብረን ነው እነሱ ጋር አብረን የምንሄደው። እያመጎስናቸው እዛ ስናርስ ለእኔ ለራሱ በቃ እርሻው ከአቅሜ በላይ አርሼ ውላለሁ። እነሱን ሳመጉሳቸው ሲንቀሳቀስ ከቦታ እርሻው ቦታ እስከሚደርስ ያለው ደስታ፣ አርሶ ሲፈታ ያለው ደስታ በጣም የተለየ። የተሁለደሪ ወረዳው አርሶ አደር ሰይድ ሁሴን በበጋው ያመረቱትን ሽምብራ ሲወቁ ተገናኝተናል። ጥንድ በሬዎቻቸውን እያወደሱ በግጥሞቻቸው እያሽሞነሞኑ ውቂያቸውን ተያይዘውታል። በሬ ዙር በሬ ዙር ታይወረወር የገና ጀንበር እንለዋለን። እነሱ የተፈጥሮ ድያ አላቸው። የተፈጥሮ ድያ አላቸው። ውጣ ወርደ ስንል ይሰማሉ። ስለሚለፉ ስለሚንገላቱ እነሱን ታላዋዲስኩኝና በእነሱ ታልተረኩኝ ሞራል አላገኝም። ለዛ ነው። ማን ይባላሉ? በሬዎች ስም አላቸው? ማን ይባላሉ? ንገረኝ። ጀንበርና ጨጉ። በወሎ ዩኒቨርሲቲ የፎክሎርና የኢትዮጵያ ስነ ጽሁፍ መምህሯ አሚናት አብዱል መናን የስራ ላይ የቃል ግጥሞች የአርሶ አደሩ ሁለንተናዊ እንቅስቃሴ የሚቃኝባቸው፣ ከማዝናናት ባለፈ ማህበራዊ ሁነቶች ሂስ የሚደረጉባቸው እንደሆኑ ይናገራሉ። አርሶ አደሩ ስነ ቃል ማለት ሁሉ ነገሩ ነው። ታሪኩን የሚያነብርበት፣ ሶሻል ላይፉም ወይም ማህበራዊ ህይወቱን የሚያስቀጥልበት፣ ገጠመኞችን የሚቀርስበት፣ አጠቃላይ ትውልድን የሚያስተምርበት ነውና በዋናነት ወደ ስራ ግጥሞች ስንመጣ ዋና ጠቀሜታቸው እንዳልኩ ስራን እንዲፋጠን ማድረግ፣ ከዛ ቀጥሎ ደግሞ ራሱን ሂስ የሚያደርግበት ነው። ማህበረሰቡ በስራ ላይ ሲገናኝ በውቂያ ሊሆን ይችላል፣ በአረም ሊሆን ይችላል። እዛ ላይ ሲደረግ ነውር ያለውን ነገር እንዲቀር፣ ጥሩ ያለውን ነገር ደግሞ እንዲቀጥል የሚያስደርግበት የራሱ ሂስ ማስኬጃ መንገድ ነው። የስራ ላይ ግጥሞች ዋና ፋይዳ ማዝናናት ቢሆንም የማህበረሰቡን ፍልስፍና ፍንትው አድርገው የሚያሳዩ መሆናቸውንም መምህሯ ይገልጻሉ። በስራ መለወጥ እንደሚቻል፣ ከረሃብ መውጣት የሚቻለው፣ ከችግር መውጣት እንደሚቻለው በዚሁ በስራ እንደሆነ በዚህ በቃል ግጥማቸው ውስጥ በሰፊው ያንጸባርቃሉ። በማህበረሰብ ውስጥ የማህበረሰብን ፍልስፍና ምን እንደሆነ ይገልጽብናል። አርሶ አደር የዕለት ከዕለት ገጠመኙን፣ መደሰት መከፋቱን፣ የማህበራዊ ሰንኮፎቹን ሳይቀር በስነ ቃል ግጥሞች ያዜማል። የካበተ ታሪኩን ማንነትና ባህሉን ይናገራል። እናም እንደ መምህርት አሚናት ገለጻ ዘርፉ የተጠና ቢመስልም ምሁራን ገና ብዙ የቤት ስራ እንዳለባቸው ይጠቁማሉ። በሰፊው የተጠና አይደለም፣ ገና አሁንም የተጠኑ ጥናቶች ራሱ ገና ስነዳ ላይ ነው የቆሙት። በየመድረኩ የምታያቸው ጥናቶች መሰብሰብ ላይ ናቸው። ከዛ ውጭ ህብረተሰቡን ስነ ልቦና እንዴት ያንጸባርቃል፣ ታሪክን እንዴት ያንጸባርቃል፣ ከዛ ውጭ ህብረተሰቡን ህይወት በምን መልኩ እንዴት ነው እየገለጸ ያለው የሚለው በጣም በጥናት ላይ ይቀራቸዋል። ብዙ ሰው የተጠና ይመስለው ይሆናል እንጂ እጅግ በጣም አልተጠና። ያረሰማ ጎበዝርፍ የነቀነቀ ወፍጮው እያጎራ መስከረም ዘለቀ። በደቡብ ወሎ ዞን ባለፉት 9 ወራት የደረሱ የትራፊክ አደጋዎች መጨመራቸውን የዞኑ ትራንስፖርት ጽህፈት ቤት አስታወቀ። የዞኑ የመንገድ ትራፊክ ደህንነት ቡድን መሪ መሰረት ገብረ ጻድቅ ባለፉት 9 ወራት ብቻ 91 አደጋዎች መድረሳቸውን ገልጸዋል። ለትራፊክ አደጋ መንስኤ የሆነው አሽከርካሪዎች ከፍጥነት በላይ ማሽከርከር፣
የተሽከርካሪዎች ከመጫን አቅም በላይ መጫን መሆኑንም ቡድን መሪው አገልጿል። የትራፊክ አደጋን ለመቆጣጠር ሁሉም ባለድርሻ አካላት ኃላፊነታቸውን መወጣት እንዳለባቸው የጠቀሱት ቡድን መሪው በተለይም የገንዘብ የፈጠራ ስራ ማከናወን ይገባል ብለዋል። አደጋውን ለመቆጣጠር የትራፊክ ሳምንትን በማስመልከት የዞኑ ትራንስፖርት ጽፈት ቤት በደሴ ዙሪያ ወረዳ የመንገድ ላይ ቅስቀሳ አከናውኗል። ዘገባው የተመስገን አሰፋ ነው። የተከበራችሁ ተመልካቾች ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር ደጀናንባቸው አብሬያችሁ ቆየው። ጤና ይስጥልን።